ከዛ በፊት ግን ዛሬ መጸለይ ይፈልጋሉ። አሁን በተናገርኩት ሐሳብ ላይ ለመጸለይ እንድችል ኢየሱስ ክርስቶስ ይባረክ። ሁላችሁም እጆቻችሁን ዘርጉ ወደ ስክሪኑ። ከዛ አብረን እንጸልያለን። እግዚአብሔር የሚናገረኝን መልእክት አሁን በፌስቡክ ስር ወር ደግሞ በፌስቡክ ላይ ሆናችሁ የምትከታተሉ፣ በዩቲዩብ ላይ ሆናችሁ የምትከታተሉ፣ በቴሌቪዥን የምትከታተሉ እኔ ከጸለይኩ በኋላ ምስክርነቶቻችሁን በስክሪኑ ስር በምታዩት የስልክ መስመር በቀጥታ ደውላችሁ እግዚአብሔር አምላክ እንደዚህ አደረገልን ብላችሁ አሁን ልትመሰክሩ ትችላላችሁ። ምክንያቱም አምናለሁ የእግዚአብሔር ልጅ ኢየሱስ ክርስቶስ እኔ ስጸልይ አሁን ታምራት ያደርጋል። ክብር ለጌታ ይሁን። ስለዚህ እጆቻችሁን ዘርጉና እንጸልያለን። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። አሜን፣ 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 አሜን። ኢየሱስ ይባረክ። አንድ ትንሽ ዮሐንስ የሚባል ወንድ ልጅ ያላትን ሴት አያለ። ዮሐንስ ጆን ዮሐንስ የሚባል ትንሽ ልጅ ትልቅ አለርጂክ ላይው ላይ አያለው። የሚገርመው ነገር ያለችበት ቦታ የወለደችው ልጅ እንኳን በምጥ ነው። ይሄን ልጅ ስትወልደው ያለችበት አካባቢ የሟርተኞች አካባቢ ነው። ብዙ ሟርት ሲናገረው ያለው እንዳ እዛው ሰፈር ላይ በቀኝ በኩል አንድ ጎረቤት አያለው። የእግዚአብሔር መንፈስ በሟርት ቤቷ ጠቅላላ ታስሯል። ትዳሯ ደስ አይላትም። ቤተሰቧ ጠቅላላ እየተመሰቃቀለ ነው። እጆችሽን ዘርጊ ዛሬ በጌታ በኢየሱስ ስም። ከጎረቤት ከሩቅ ከቅርብ በላይሽ ላይ የተነገሩ የሟርት ኃይላች በጌታ በኢየሱስ ክርስቶስም አሁን ከላይሽ ላይ በእሳት ተመተው ሲወድቁ ያለው የጌታ ስም የተባረከ ይሁን። በኢየሱስ ስም እሳት በላይሽ ላይ አሜን፣ አሜን፣ አሜን። እግዚአብሔር አምላክ ከላይሽ ላይ ሰንሰለት ሲበጥሳ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። አሜን፣ አሜን፣ አሜን። በዚህ ሰዓት ፊት ለፊት እያየ የሚረግም መንፈሳ ያለው እዚህ አሁን እኔ የተናገርኩ ረጋሚ መንፈሳ ያለው በኢየሱስ ስም ወጋው። በጌታ በኢየሱስ ስም እርግማኑን ወደ መጣበት መለስኩኝ። ጌታ ስሙ ወደቀ። ሃሌሉያ! የጌታ ስም የተባረከ ይሁን። አሁን እንኳን እያዩ የመርገምን ኃይል የሟርትን ኃይል የሚናገሩ በኢየሱስ ክርስቶስም መርገሙን ሟርቱን ወደ መጣበት መለስኩኝ። አሁን ኢየሱስ ክርስቶስ የተባረከ ይሁን። እጆቻችሁን ዘርጉ ወንድሞችና እህቶች። ጌታ ኢየሱስ የተባረከ ይሁን። በሟርት የታሰሩ ሰዎች ይፈታሉ። በድግምት የታሰሩ ሰዎች ይፈታሉ። በአስማት የታሰሩ ሰዎች ይፈታሉ። በጌታ በኢየሱስ ስም እጆቻችሁን አንሱ። በዚህ ሰዓት 128 ሰዎች በአራቱም አቅጣጫ በቅርብም በርቀትም እግዚአብሔር አምላክ ፊት እናገራለሁ። አሁን ይህንን ቃል ስናገር የተናገርኩትን ስብከት እየተናገርኩ በቀጥታ ውስጣችሁ ሲንቀጠቀጥ ሲፈራ የነበረ ይሄ ጉዳይ እኔን ይመለከታል እያላችሁ እያሰላችሁ 128 ሰዎችን እግዚአብሔር አምላክ በአሁን ሰዓት የሟርትን መንፈስ አሁን ይወጋል። በጌታ በኢየሱስም እሳት አዘዝኩኝ። አሁን የእግዚአብሔር ልጅ ኢየሱስ የተባረከ። የጌታ እሳት በላያችሁ ላይ ወደቀ። አንዳንዶቹ የወደቁ ሰዎች አሉ፣ የሚያስመልሱ ሰዎች አሉ። በጌታ በኢየሱስ ክርስቶስም የእግዚአብሔር መንፈስ በአሁን ሰዓት በዚህ በምጸልየው ጸሎት የእግዚአብሔር እሳት ከላያችሁ ላይ የታሰራችሁበትን ገመድ እየበጠሰ ያለው የታሰራችሁበትን እግር ላይ ያለውን ገመድ እየበጠሰ ያለው በጌታ በኢየሱስ ክርስቶስም ድግምት። ኦ ጂሰስ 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 ጂሰስ! እንዴት ያለው ንግድ የምትነግድ ንግድ ሾፕ አይ ዶንት ኖ ምን አይነት ንግድ እንደሆነ ግን ነጋዴ ነች ይለኛል የእግዚአብሔር መንፈስ። እቺ ሴት አካባቢው ላይ አሁንም አያለው ተደግሞባታል። ድሮ ብዙ ገንዘብ ታገኝ ነበር፣ አሁን ግን ወጣ ነው የምትመለሰው፣ ባዷን ነው የምትመለሰው አለኝ። በጌታ በኢየሱስ ክርስቶስም ንግዷንና ገንዘቧን ያስክ 13 አጋንንቶች በጌታ በኢየሱስም ውጣ ከላዩ ላይ አዝዣለሁ። አውቋል፣ አውቋል፣ አውቋል። በናዝሬቱ ጌታ በኢየሱስ አጠገባችሁ ያላችሁ ሰዎች ልትረዷት ትችላላችሁ። የእግዚአብሔር እሳት በላዩ ላይ አያለሁ። አሁኑኑ መደወል ትችላላችሁ። በጌታ በኢየሱስ ክርስቶስም የእግዚአብሔር መንፈስ በመንፈስ ቅዱስ ኃይልና እሳት በኢየሱስም ይሄንን ድግምት ሲያፈርስ አያለሁ። በጌታ በኢየሱስ ክርስቶስም አሜን፣ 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 አሜን። ሶስት ሰዎች ሊያስመልሳቸው ወደ ላይ ሲተናነቃቸው ያለው በሚበሉት ምግብ ላይ የተደገመ ድግምት ነው። ሆዳቸው ላይ ይሽከረከራል፣ ሆዳቸው ላይ ይሽከረከራል፣ ይዞራል። ሆዳቸው ላይ ሆዳቸውን አንዳንዴ ይነፋቸዋል። አንዳንድ ጊዜ ጨጓራ ነው ብለው ብዙ ሕክምና ሄደዋል፣ ግን ጨጓራ ላይ በሚሰጣቸው መድኃኒት ይሄ ነገር አልተፈወሰም። የእግዚአብሔር መንፈስ በምግብ የገባ የድግምት ስራ ነው፣ በተንኮል በኢየሱስ ክርስቶስም አስመልሷቸው እንዲወጣ አዝዣለሁ። በናዝሬቱ ጌታ በኢየሱስም አስታውከ ውጣ በጌታ በኢየሱስም። ኦ ጂሰስ! በአጋንንት እስራት ያሉ ሰዎችን የእግዚአብሔር መንፈስ እየነካቸው ያለው እሳት አያለሁ፣ የመንፈስ ቅዱስ እሳት አያለሁ። በሽታ ይነቀል አሁን
ይነቀል አሁን የሚታወቅ በሽታ ፖይዝን ያረገ መርዝ የከተተባቸው ሆዳቸው ውስጥ የከተተ ሰውነታቸው ላይ ከተተ እላያቸው ላይ ከተተ በጌታ በኢየሱስ ክርስቶስ መርዙን አወጣለሁ። ድግምት ውጣ ከላያቸው ላይ ጥንቆላ ከላያቸው ላይ ውጣ መተት ከላያቸው ላይ ውጣ በጌታ በኢየሱስም የሟርት ቃል የመርገም ቃል በኢየሱስም አሁን የተሰበረ ይሁን። ጆቻችሁን ዘርጉ። የሚያማችሁ ሰዎች እግራችሁ መሄድ የማይችል አሁን በኢየሱስ ክርስቶስም ቃል አወጣለሁ እግሮቻችሁ ይፈቱ። የታሰረ ወገባችሁ ይፈታ። የታሰረ እግራችሁ ይፈታ። የታሰረ እጆቻችሁ ይፈቱ። ጭንቅላት ላይ ከባድ ህመም ያለባችሁ ክሮኒክ ሄዴክ ያለባችሁ በኢየሱስም ከላያችሁ ላይ አሁን ተነሳ። መንቀሳቀስ እንኳን ማትችሉ አይናችሁን መግለጥ ማትችሉ በጌታ በኢየሱስም በመኝታ ላይ ያላችሁ የታመማችሁ ሰዎች የእግዚአብሔርን እሳት ጠራለሁ በኢየሱስም አሁን ተፈወሱ። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር መንፈስ በኃይል ያለፈ ነው። እግዚአብሔር ይባረክ። ምስክርነቶች ያላችሁ በስክሪኑ ስር በመታዩት የስልክ መስመር እየደወላችሁ እግዚአብሔር ያረጋላችሁ ነገር አሁን መስክሩ። ጌታ ኢየሱስ ይባርካችሁ። አስደናቂ ነገር ሆኗል። የጌታ ስም የተባረከ ይሁን። አሁንም እጆቻችሁ እንደዘረጋችሁ በመጸለይ ጌታ ኢየሱስ ክርስቶስን ከፍ እንድታረጉ ፈልጋለሁ። እግዚአብሔር ይባረክ። ከዚህ በኋላ ደግሞ እኔ ከጸለይኩ ጸሎት በኋላ እናንተ ስልክ እየደወላችሁ መዝሙር እየሰማችሁ አንዳንዶቻችሁ ጥቂት ደቂቃ እንቆያለን አየር ላይ በቀጥታ ስርጭት። በጌታ በኢየሱስ ክርስቶስም እግዚአብሔር መልካም ነገር ያደርጋል። አሜን አሜን አሜን። እግዚአብሔር ይባርካችሁ። ጌታ ኢየሱስ ይባርካችሁ። ውድ አኖይንቲንግ ቲቪ ቻናል ተመልካቾች በጌታ በኢየሱስ ክርስቶስም ሁላችሁንም አሁን ከዚህ በኋላ በሚኖረው የአኖይንቲንግ ቲቪ ቻናል ተከታታይ ፕሮግራም ትቻችሁ ወር ደግሞ እንድታዩ የጋበዝኩኝ እኔ አልፋለሁ። እግዚአብሔር ይባርካችሁ። ከዚህ መዝሙር ከዚህ በኋላ በሚዘመረው መዝሙር እግዚአብሔርን ይባርካችሁ። ምስክርነት ያላችሁ የመሰከራችሁ ቀጥሉ። ጌታ ይባረክ። በፌስቡክ በዩቲዩብ በቀጥታ የቴሌቪዥን ስርጭት በቀጥታ ሁሉ ጊዜ እግዚአብሔር ልጅ ኢየሱስ ክርስቶስ ወድናንተ የሚያመጣውን መንፈሳዊ ነገራችሁን መከታተል ቀጥሉ። ጌታ ይባርካችሁ። ተባረኩ። ሻሎም ሻሎም። ጌታ ይባርካችሁ። ተባረኩ። አሜን። እሺ እቴ ኬት ነው ስምሽና ኬት ነው መደውይልን? ከዱባይ ነው። ኢየሩሳሌም። ከዱባይ ኢየሩሳሌም። እሺ ምንድነው ይሆነልሽ? እግዚአብሔር ሰው ያለፈው ሳምንት ሲጸልይ ምንድነው ይሆነልሽ? አሞኝ ነበር። አሞኝ መጣ። አሞኝ ቤት ልክ እንደ ጉንፋን ነው። እግዚአብሔር ደግሞ አሁን እንደ ጉንፋን ካመመሽ ኮሮና ነው ብለው ነው የሚወስድሽ ወደ ሆነ ቦታ። ሐኪም ቤት አታውቂም፣ የሆነ ቦታ ነው የሚከትሉሽ። በጣም ጠንቆኝ እያለ የእግዚአብሔር ሰው ድንገት ሲከፍት እየጸለየ ነበረ እና ከኔ ጋር ጸልዩ እና ይህንን ውሃ ስትጠጡ ካስታወቃችሁ በቀጥታ በዚህ ስልክ ደውሉ የሚል አነበብኩኝ እና ስም ውሃ ምጠው በጣም ጸለይኩኝ ከሱ ጋር ሲሰጠው አስታወቀኝ እና የሆነ ጥቁር ነገር ወጠቀው። እሰይ ምንድን ነበር የሚያመኝ? ጉንፋን ነው የመሰለኝ። ምንድን ነው መሰለሽ፣ ከዛ በፊት በጣም ደህና ነበርኩኝ። አንድ ጊዜ እግዚአብሔር ሰው ሲጸልይ እጄን ጭቄ ስክሪን ላይ እንትን ብዬ ነበረ፣ ኦይል አድርጌ ስጸልይ ልቤን ያመኝ ነበረ። ጭራሽ ጠፋልኝ። ከሁለት ዓመት በፊት ነው የጀመረኝ የነበረው። ከሁለት ዓመት በፊት ዛሬ ሁለት ወር አካባቢ ያ ኦይል ማለት የእግዚአብሔር ሰው ሲጸልይ አብረሽ አስቀምጠሽ በእምነት የምትጠቀሚበትን ኦይል ማለት ነው። እሺ። ይሄ በፊት ነው የሆነው። ስራ ቦታ ላይ አንድ ልጅ አማትና አትበላም ምግብ አትጠጣም። ይህንን ኦይል ስትጠቀም ከዳንሽ ትመሰክሪያለሽ ብዬ እኛ ገብቶ አይደለች ሌላ ገብቶ ነው። እሺ ምግብ መብላት ጀመረች ምናምን ሁሉም ነገር እንትመረች፣ ግን ለመመስከር ፍቃደኛ አልነበረችም። እየጠፋትና ልጅቷ እኔ ልክ ከዛ በኋላ የእንደሷ ምግብ አልበላም እንደሷ አይነት ነገር በጣም ደነገጥኩ። ከዛም በኋላ ለአርብለት እግዚአብሔር ሰው ሲጸልይ ያንን ውሃ ስጠጣ ብሎ ከውስጥ የሆነ ነገር ወጣ። እግዚአብሔር የተመሰገነ ይሆን።
በእምነት ሆኛለሽ? እሺ እና በቃ ደህና ሁንኩኝ። ምግብ አልበላም ነበር፣ አሁን በደንብ ምግብ እየበላሁ ነው። እሺ በቃ እግዚአብሔር ይመስገን። እግዚአብሔር አሁን መልካም ነገር አድርጎልሻል ያልሽኝ ወቅቱ አካባቢው ላይ እንደዚህ አይነት ምልክት ያለባቸው ሰዎችን ወደ ሆነ ቦታ ይወስዳሉ አልሽኝ። ምናልባት ወደ ማቆያ ሊሆን ይችላል። ነገር ግን አንቺ የእግዚአብሔር ሰው ሲጸልይ በእምነት ውሃውን አንስተሽ ጠጣሽ፣ ከውስጥሽ ያለው ነገር ጥቁር ነገር አስመልሶሽ ወጣ። ከዛ በፊት ደግሞ በዘይት የእግዚአብሔር ሰው ሲጸልይ ዘይት ይዘሽ የተጸለየበትን ዘይት ላንቺም ለጓደኛሽም አድርገሽ እሷ እንደተፈወሰች ያ ህመም አንቺ እንደተሰማሽ ደግሞ ግን ላንቺ ፈውስ እንደሆነ እየነገርሽኝ ነው። እግዚአብሔር መልካም ነገር አድርጎልሻል፣ ድንቅ ምስክርነት ነው። የቀረውን መልእክትሽን አስተላልፋለሁ። ፈውስሽ ግን በናዝሬቱ በኢየሱስ ስም የጸና ይሁን። አሜን። መልካም ቀን እህቴ፣ ተባረክልኝ። ከየት ነበር የምትደውይልን እህቴ? ከአዲስ አበባ። ስምሽን ማን ልበል? ጸደይ። አዎ። እሺ፣ ምንድነው የሆነልሽ? የእግዚአብሔር ሰው ያለፈው ሳምንት ሲጸልይ ምንድነው የሆነልሽ? ሁለት ኩላሊቴ በጣም ያመኝ ነበር፣ ቆስሎ መተኛትም አልችልም። እሺ። ስተኛም ያመኛል። ሰውም እንዲህ ባስ ይችላለሁ ጊዜ ባስ ስወርድ ነቅቶኝ ላለቅስ ደረስኩ። በሀይል ቁስሎ አሞኝ ማለት ነው። በሀይል ቆስሎ ባስ ራሱ ስወርድ የባስ በር ነቅቶኝ እንዴት እንዳመመኝ በጣም ነው ያመመኝ ነበር። እሺ፣ የእግዚአብሔር ሰው ሲጸልይ ምንድን ነው የሆነልሽ? ሲጸልይልኝ ያው እንበቀቀኝ እንዳለ መተኛ ታልች በጎን በዚህኛው ጎን የሚያመኛል በዚህም እየቆሰለብ እያመመኝ ነበር። አሁን እየጸልይ እያለ መቀቀ ከጸሎት በኋላ ሰው በቁኛል። በቃ ምንም ነገር አይሰማኝም። እሰይ እሰይ። ለስንት ጊዜ ነበር ግን የሚያመሽ? ቆይቷል። በጣም ቆይቷል። አራት አመት አምስት አመት ግን አሁን እየበሰብኝ ከዛ የእግዚአብሔር ሰው ሲጸልይ አንቺ ግን በእምነት ተስማምተሽ ከእግዚአብሔር ሰው ጋር እየጸለይሽ ነበረ ማለት ነው? አዎ። ሲለቀኝ ዛሬ ቀኝ ትላሽ ነበር እዛ ቁጭ ብዬ ፈኝ አላስተኛ ብሎ ነበር። ከዛ እሱ ፕሮግራሙን እከታተላለሁ ብዬ ተከታተልኩ እያለ ለቀኝ። ቆሜ ሳይ ሰውነቴ ለቆኛል። ስዳስሰው ለቀር ለቀኛል። ከዛ በኋላ በቃ አሁን ከዛን ቀን ጀምሮ አንድ ድፍን ሳምንት አለፈሽ፣ ምንም አይነት ስሜት ህመምም የለሽም? እሰይ። እግዚአብሔር መልካም ነገር አድርጎልሻል፣ ድንቅ ምስክርነት ነው። ፈውስሽ በኢየሱስ ስም የጸና ይሁን። አሜን። ተባረኪልን። መልካም ቀን እህቴ። ስለኛ ነው ኢንቲቪ ቲቪ ቻናል። ሰላም ነው። እግዚአብሔር ይመስገን ደህና ነኝ። ሰላም ይብዛ ወንድሜ። ምን እንርዳ? ምስክርነት ነው። አሁን መሰክራለሁ ብዬ እኮ ነው ይቴ። እሺ፣ ምንድን ነው የሆነልህ? የእግዚአብሔር ሰው ሲጸልይ ምንድን ነው የሆነው? አረ እሱ ሲጸልይ እኔ ሁሉ ነገር የሆነብህ አሁን። እስቲ ምንድን ነው ስምህንና ከየት ነው የምደውለው? እኔ የምደውለው ኬንያ ክልል ነው። ኬንያ። ኬንያ? አዎ፣ ኬንያ ውስጥ ነው። እሺ፣ እግዚአብሔር ሰው አሁን እየጸለየ ምንድን ነው የሆነልህ? የኔ የሆነልህ ሰውነቱ ጭንቅላቱ ያዘበት ነገር ጭንቅላቴ ላይ ወደቀ። ወርቀ ያየው። እሰይ እሰይ። ስምህን ግን ማን ልበል? እኔ ባትሶ ባሻ ይባላሉ። እሺ፣ ከኬንያ ነው የምደውልልን። የእግዚአብሔር ሰው ሲጸልይ ምንድን ነበር የሚሰማ? የኔ ጭንቅላቱ ላይ የሆነ ነገር ቤት ሲገባ ይዞ ነበር። እሱ ሲጸልይ ከጭንቅላቱ ላይ ተነስቶ ሄደ። ለስንት ጊዜ ነበረ እንደሱ አይነት ስሜት የሚሰማ? በቃ ዝም ብሎ ስድስት ዓመት ነው ያለው። እኔ አውቀ ጭንቀት መንፈስ ብቻ ነው በእኔ ላይ ያለው። እሺ፣ እሱን ለቀቀ። አሁን ሚስቴ ደግሞ እንደዚህ እሷን ጸሎት ያስደርጋለሁ ብዬ ነበርኩ። እኔ ለቀቀ፣ እሷ ብቻ ቀረች አሁን። እሺ፣ እግዚአብሔር መልካም ያደርጋል። አንተንም ከፈወሰ ያው መንፈስ ባለቤትህንም ይፈውሳል። ስለ ደወልክልን ጌታ አብዝቶ ይባርክ። መልካም ቀን ወንድሜ። አሜን። ፈውስ በኢየሱስ ስም የጸና ይሁን። ለስተኛ
ብቻና? አቤት እቴ ምን እንርዳሽ? እሺ ምን እንርዳሽ? እሺ አቤት እ? እሺ አጋንንት ነው ይወጣላቸው? እሰይ እሰይ ደስ ይላል። ለስንት ጊዜ እናትሽ ያማቸው ነበር? አይ እንደዚህ በግድ ይችላል። አጋንንቱ ጮህ ወጣ? እስቲ አጋንንቱ ሲጮህ ምንድን ነበር የሚለው? አጠገባቸው አንቺ ነበርሽ በእርግጠኝነት? እሰይ ደስ ይላል። እናትሽ በቅርብ አሉ? እባክሽ ላናግራቸው። ሄሎ እናቴ፣ እንኳን እግዚአብሔር መልካም አደረገሉት። እንኳን ነፃ ወጡ። ምንድን ነበር የሆነሉት? የእግዚአብሔር ሰው ሲጸልይ ልጆትም ሴቷ ሴት ነው ወንድ? እሺ እሰይ ደስ ብሎናል። ደስ ብሎናል። ከእርሶ ላይ አጋንንት ተመታና ነፃ ወጡ፣ ከአጋንንት ስራት ተፈቱ። ስልክሽ በጣም መቆራረጥ ጀመረ። አሁን ሁለታችሁም በዚሁ ቀን በዚህ ጊዜ የእግዚአብሔር ሰው ሲጸልይ እናትና ልጅ ከአጋንንት እስራት ነፃ ወጣችሁ። ስለዚህ እግዚአብሔር መልካም ነገር አድርጓል፣ ድንቅ ነገር አድርጎላችኋል። የሚያስደንቅ ምስክርነት ነው። እግዚአብሔርን ርቀት አይወስነውም፣ ስፍራ አይወስነውም። በእንዲህ ሁኔታ ሁለታችሁንም እግዚአብሔር ስለፈታ እግዚአብሔርን አብረናችሁ እናመሰግናለን። በጣም ድንቅ ነገር ሆኖላችኋል፣ ድንቅ ምስክርነት ነው። ፈውሳችሁ በናዝሬቱ በኢየሱስ ስም የጸና ይሁን፣ አሜን። መልካም ቀን፣ ተባረኪልን። ሄሎ፣ ጤና ይስጥልኝ። አኖይንቲንግ ቲቪ ቻናል አሜን። ደስ ብሎናል። ምንድን ነበር የሚያምሽ? ከምንድን ነው የተፈወሽው? እሱ ቲቪ ቻናል እያየሁ ነበረ። ትፈውሳላችሁ ድግምት ስራ የመርት ድረስ እያለ አስታወከኝ። አደነገጠኝ። ከዛ እየደነገጥኩ አስታወከኝ። ስምሽን ማን ነበር ያልሽን? ቅድሚያ አባይነሽ። አባይነሽ፣ እግዚአብሔር መልካም ነገር ዛሬ አድርጎልሻል። ስለሆነልሽ ነገር እግዚአብሔርን እጅግ አድርገን እናመሰግናለን። ፈውስሽ ለዘላለም የጸና ይሁን፣ አሜን። ተባረክልን። ሄሎ፣ ጤና ይስጥልኝ። አኖይንቲንግ ቲቪ ቻናል። አቤት እህቴ፣ ምን እንርዳሽ? እሺ እሺ እህቴ፣ ስምሽን እና ከየት ነው የምትደውይልን? ከይቅርታ ጋር የሺ ከአዲስ አበባ። የእግዚአብሔር ሰው ሲጸልይ ምንድን ነው የሆነልሽ ታዲያ? እራሴን በኃይለኛ
ራሴን ማሞ ጆሮሽንም ራስሽንም ማሞሽ ነበር ባይለኛ የእግዚአብሔር ሰው ሲጸልይ ለቀቀሽ ለስንት ጊዜ ነበር ጆሮሽንም ራስሽንም የሚያመኝ ራሴን ማሞ ሁሉ ጊዜ የሚያመኛል ወደ ከተማው ዲስቶሪ ነው ተነስ ያመኝ ነበር እሺ አሁን ግን የእግዚአብሔር ሰው ሲጸልይ ተፈወሽ ምንድን ነው የተሰማሽ ግን ፈውስ በላሽ ላይ ሲያልፍ ምን አይነት ስሜት ነው የተሰማሽ ከዛ በኋላ ራስሽና ጆሮሽ ተቃጠለ አሁን ሰላም ነው የሚሰማሽ ፈውስሽ በኢየሱስ ስም የጸና ይሁን መልካም ቀን ተባረክ ይለነ እህቴ አሜን አሜን ስለኛ አኖይንቲንግ ቲቪ ቻናል አው ጌታዬ ጋር ቆሚ አሜን አንቺም ተባረኪ ምን እንርዳሽ እግዚአብሔር ሰው ጸልያው ማለት ለጋዴ ሰው ምናምን ምን እንደምትለቅዳላት ብሎ ይጸልያ እስቲ እህቴ ስምሽንና ኬት ነው የምትደውይልን ከይቅርታ ጋር ስምሽንና ኬት ነው የምትደውይልን ከሁለታ ነው የምደውለው ከሁለታ አቤት ተሻፉ ባላለ እሺ እግዚአብሔር ሰው ሲጸልይ ምንድነው ሲጸልይ አሁን ለጋዴ ሰው ምንድነው ለክዳላ ግን ብለ ነበር እሺ እና የኔታን ነው ሲናገር የነበረው ይጸልይ ነው እሺ እንዲጸልይልኝ ፈልጋለሁ እሺ መልእክትሽን አስተላልፋለሁ መልካም ቀን ተባረክልኝ እናስተላና አኖይንቲንግ ቲቪ ቻናል ዛጉር መስከን አሁን ወንድሜ የምትደውልልን ለምስክርነት ነው አዎ ለምስክርነት ነው እሺ ስምህን እና ኬት ነው የምትደውልልን ስሚ ያሱ ማርያም ያሱ ማርያም ኬት ደቡብ መጨረሻ ጫፍ ከገደብ ወረዳ እሺ አሁን እግዚአብሔር ሰው ሲጸልይ የሆነልህን ነገር ተነግረን አዎ እንግዲህ እግዚአብሔር በሰሞኑ በመዋርት በኩል በለ በሰይጣን በኩል ስራ ተሰርተው ሰሞኑ ኢንስክራት ነበር በህይወታችን ላይ ማለት ነው እሺ እዛ ላይ እግዚአብሔር በሚሳለ 26 ቁጥር 22 ላይ እግዚአብሔር ያስተላለፈ መልእክት እንግዲህ ህይወቴን አጥናንቶኛል እሺ ኢንስክራት ነፃ ወጥቻለሁ ልጅ በጣም ደስ ብሎኛል እሰይ ደስ ስላለ እግዚአብሔር ስላጽናና ከፍርሃት ስለወጣ ደስ ስላለ እኛም ደስ ብሎናል እግዚአብሔር አንተን ስላጽናና እንግዲህ እግዚአብሔር ክብሩን ጠቅልሎ ይውሰድ አሜን አሜን በጣም አመሰግናለሁ ግን እኔ ከዚህ ከሰባኒ እንትን ክራቲ ወዲቼ ጌታ ለማገልገል ስለምፈልግ በቀጥታ በዚህ ባሪያ መቀባት ፈልጋለሁ እንግዲህ ምድራችን ሰላም ስትሆን እግዚአብሔር ሲፈቅድ ወደዚህ ትመጣለህ የልብህን መሻት እግዚአብሔር ይፈጽማል ተስፋ እናደርጋለን እንግዲህ መልካም ቀን ተባረክልን አሜን አሜን ተባረክልን አሜን እናስ ተላና አኖይንቲንግ ቲቪ ቻናል አው አሁን በእንትክ ተቀጥቶ የተላለፈው ነው የምታስ መስሎ ነበር እሺ ምስክርነት ነው እዴ አው ማለት የተነገረው ቃል በሙሉ እኔ የሚመለከተኝ ነው እሺ ስምሽን እና ኬን ነው የምትደውይልን እሺ ሳምሬ ትባላለህ ከአዲስ አበባ ከአዲስ አበባ ምንድነው የተነገረው መልእክት የተነገረው ማርት የሟተኛ ቃል ምናምን የሚለው እህ የሟርት ቃል አይሰራም ከተባለ አምነሽ ተቀበለሻል በህይወትሽ በኑሮሽ በትዳርሽ በኢየሱስ ስም አይሰራም የተናገረው ቃል በላይሽ ላይ ይፈጸም መልካም ቀን እህቴ ተባረኪ አሜን አሜን